በትናንትና ዕለት መቀመጫውን ግብጽ እንዳደረገ የተነገረለት ኬሎ ሚዲያ የተሰኘ የማህበራዊ ድረገጽ ጠቅላይ ሚኒስትር አብይ አህመድ በብልጽግና ፓርቲ ማጠቃለያ ስብሰባ ላይ በድብቅ ተናግሮታል ተብሎ አፈትልኮ የወጣ በሚል የድምፅ ቅጂ በማህበራዊ ሚዲያው እንዲዘዋውር አድርጎታል። በዚሁ በኬሎ ሚዲያ አማካኝነት ተቆራርጦ በተቀነባበረው መሰረትም የጠቅላይ ሚኒስትሩ ምርጫውን አጨናቅፈን ተፎካካሪዎችን ተስፋ ማስቆረጥ አለብን የሚለውና ሌሎችም ተቆራርጠው የተቀነባበሩ ንግግሮች ይገኙበታል። ምርጫውን አጨናቅፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ አለ ትልቅ ኃላፊነት አለብን። የዚህ ሆን ተብሎ ተቆራርጦ የተቀነባበረውን የተሳሳተ ንግግርም እንደ እውነተኛ በመቀበል አብዛኛው የማህበራዊ ሚዲያ ተጠቃሚ ሲቀባበለው ተስተውሏል። በስልታዊ የማቀነባበሪያ መንገድ የተቀነባበረው ይኸው የተሳሳተ ንግግር እውነተኛ መረጃ ሚያዝያ 14 ቀን ጠቅላይ ሚኒስትሩ ከክልል ርዕሰ መስተዳድሮች ጋር በዘንድሮው ምርጫ ሂደት ዙሪያ ተወያይተው የቀጣይ አቅጣጫ በሰጡበት ወቅት ከተናገሩት አብዛኛው ተቆራርጦ የተወሰደ ሲሆን፣ ጥቂት ድምጾች ደግሞ ከህዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን ሁለተኛ ልዩ ስብሰባ ላይ ከተናገሩት የተወሰደ ነው። ለአብነትም ለማሳየት ያክል ቀጣይ ከተለቀቀው ሐሰተኛ የድምፅ ቅጂ ተቆራርጦ ከተወሰደበት እውነት ንግግር ጋር በንጽጽር እንመልከት። በመጀመሪያ በሐሰተኛ የወጣውን የድምፅ ቅጂ በጥቂቱ እንየው። ምርጫውን አጨናቅፈን የሚፎካከሩ ኃይሎች ተስፋ እንዲቆርጡ አለ ትልቅ ኃላፊነት አለብን። ካለፍንባቸው ከተማሪዎች አንጻር የማሳካት ብዙ ከባድ አለ። ቀደም ሲል የተከታተልነው የድምፅ ቅጂ ጠቅላይ ሚኒስትሩ በቅርቡ በምርጫ ዝግጅትና ሂደት ላይ ከክልል አመራሮች ጋር ባደረጉት ውይይት ከተናገሩት ተቆራርጦ የተወሰደ ነው። የሚቀናቀኑ ኃይሎች በተቻለ መጠን ምርጫውን አጨናቅፈን ምርጫው እንዳይሳካ አድርገን ኢትዮጵያውያንን እርስ በርስ አባልተን ከዛ የሽግግር የስብስብ የድርድር የሚባል ማህበር ፈጥረን መንግስት በማድረግ እንደ አንዳንድ ጎረቤት ሀገሮች ደካማ መንግስት ብቻ ሳይሆን የምናዘው የሚፈጽም መንግስት እናደርጋለን ብለው ዶክመንት አዘጋጅተው ማሰራጨት ከጀምሩ ብሎ አድረዋል። ትናንሽ የሚባሉ ስህተቶችን ፈተን የተፎካካሪ ፓርቲዎችን ተስፋ እንዲቆርጡ ማድረግ አለብን በሚል በድምፅ ቅጁ ላይ የቀረበው ሐሰተኛ ንግግር ከሚቀጥለው እውነተኛ ንግግር ላይ ተቆራርጦ የተወሰደ ነው። ትናንሽ የሚባል ስህተት ማረም አለብን። ትናንሽ የሚባል ጥፋት እያጠፋን የሚፎካከሩ ኃይሎች ተስፋ እንዲቆርጡ ምርጫ ቦርድ ድጋፍ አላገኘውም ብሎ እንዲያስብ ማድረግ የለብንም። ጠቅላይ ሚኒስትሩ ምርጫውን አሸንፈንበታል የሚሉት ደግሞ ከህዝብ ተወካዮች ምክር ቤት ስድስተኛ የስራ ዘመን ሁለተኛ ልዩ ስብሰባ በህግ ማስከበር ዘመቻ ዙሪያ ከሰጡት ማብራሪያ ተቆራርጦ የተወሰደ ነው። በአጠቃላይ ምርጫን ተከትሎ እንደነዚህ አይነት ሐሰተኛ መረጃዎች በተደጋጋሚ ሊወጡ እንደሚችሉ መንግስትና የሚመለከታቸው የዘርፉ ባለሙያዎች ሲገልጹ ቆይተዋል። ስለሆነም ሁሉም ህብረተሰብ ይህን በመረዳት ባልተረጋገጡ መረጃዎች መደናገር እንደሌለበት ሁነኛ ማሳያ ይሆናል።